اهو تنس استي اهو تنس تنس عم تعلن اهو نادو منا قومي اهو ده فيش لاني تالك اي هيكون بزارين كان من تبدو ما قد هسه يلا يلا تعال شو قومي استي عندي انا غنيا انا تالك اي هيكون اشي نيك وزي شو ما قال لك اوسج يملش على شو انا ليه ما ليش بينا وش عم تقول ايش ما تيجي قاعد تقول امن من طيق ايش تياك على يو لو انه زي ما طاچو زي ما طارش مخنات انا خسيت قاعد ادركو اراتا موته نوኛል لذا نو انديت يالش ታዲያ አብርሃም ይደልትል አዎ ና ምንድነው ባለገ ምንድነው ወንድሜን ሆዴ ነው አጅሉገ አይ ወዴት ነው እንትን ያዛት ያዛት አስቀምጣት ምንድነው እሱ ለኔ ልቀቁኝ ነው ለምን እንካ እንካ በዚህ ሰርልን ልቀፍራታል እንካ ላጥቼን ኮሃላ ላጥቼን አዎ አዎ አሳር እንደ ምንድነው ያዝ የትኛው ወንድምሽ ራስ ይምጣ አስረነ ምንድነው እንደ አረ አረ ቁጭ አርግልን እንደ እንደ ወይ ቁጭ በይ ቁጭ በይ አረ አረ እንደ አረ ቆይ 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 ቁጭ በይ ማታ ይዘናት ወደ ቤት እንሄዳለን ሰላም አቤ ነይ እስቲ እሺ سلام متاش انت اشي زاري اشاتو قاعد تيجينا اشاتون ترتش متاش اباتاچن رفت ارغو بلونال اش باستكواي زاري ابيت نو منلو اني دم اسفلاغيون نغرا ازغاچي تطبقشالو اشي باقا وند متاچي توني دمو يسفرشوچ اندايبلوش طبقي اش اجلوگي ويا منتفي ጣጣ በለምቡ ጣጣ እሺ እሺ ያደረለ ለሳቱ ነዷል አሁን ማያስ ትችላለ አይ ምን ነው እንደዚህ ማቆቆ እ አራራ እንደዛ ነው የሚያወጣው ያለ ለለኝ ምን ነው አይ ያንተ አንዴ አጅሙገ ምን ሆነ ነው እንደዚህ ለለ እሺ ሆና ካምፓኒ ያቆስኩ እ እስቲ አንተ አሳስ ይያራ እንዴ ሌላ ጥላ ነው መስጠ ቆቆ አንዴ ልጠጣለ አሽ ነው እየጠጣ ወንድሜ ወይ በዚህ በመድር ላይ ምን ነው ፈፋሉ ለታያለልኝ ነገር እኔ ውለታዋለልኝ ሲጃራና ሃይ ለምን እንዴ ይሄው እንደዚህ በደከምኩ ሰዓት ምንም ባለቀልኝ ሰዓት እኮ ምታነቃቃኝና ብዙ ነገር እንዳረግ ምታረገኝ ኮቺ ሲጃራ ነች አው እነትክ ነው ውለታላት እነት ሁለታላ ፋ የዛሬዋ ደሞ በጣም ተመቻለች አንተ በጣም በጣም እ አ ጉንጭ ባንድ በኩል ጥል የሚለው ምንድነው ጭሱ ነው አ ጭሱ ውስጥ በሶ አይ ባንዴ ለትገብ ይየኩ ነው ሁሉ እንዴ አይ አንተ በጣም አሁን የሌለ እንትን ይያለችን ነው አሁን እንግዲህ ሌላ አድልም ያንጣልን እ ምን ያንጣልን እስቲ ዱዓ አርግልን ቆንጆ ሴት አንጣልናው ቆንጂዬ አዎ ታዲያ እዛን ሰዓት ለማን ነው የምትሆነው ተበቃለ ለሁለታችንም እ ምን አልከኝ ለሁለታችን ተበቃለ ሰዓት አቃጠለኝ እ ምን ነው ለሁለታችንም አበቃን እንዴ አንተ በቂጣ አና አንተ ዋናው ጋር ልትሄድ ዘዴኛ እ ምን ላይ ይበልጣኛው በት በት ነው አንተ ባል ነው አዎ አአ እንደዛ ተሆነማ አልተስማማንም እንዴ እ ምን አልከኝ እንዴት ነው የማይስማማው ይስማማል እንጂ በጣም አአ አንተ ተኋላ አንተ የኋላ ዝርፊያ ነገር ይስማማል ብዬ እኮ ነው እሺ ትሞክራለህ አንተ ዋናው አዎ እሺ እሺ አረ ጠፋችብኝ እቺ አለቀሽ ጨምርበት ልጨምር እሺ አይ ወይኔ አንደዳለ እንዴ ተራል ያዝ አለኝ አዶ አዚ ላይ አዶ እንዴ እንዲበስል ነው
አንዲ ነው አበደን ቢ እንደደለ ወ አንዲ ነው ቢ ካለ አሁን ይሻላል ማንቱፌ ወዬ አትሩጌ አልመረቀንከም አቤት ምንም አለል መርቅኛለሁ እሺ አቡል እንግዲህ እሺ ያው ያው መጣ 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 አንተ ምንድነው አረ በእናትህ ታብራት እንዴ አንተ ያ ያሰምነው ተሳካረለ እንዴ አሁን ተነስ እስቲ አሁን ተነስ ተነስ አምጣልን አዎ ናዱ ምን ቆም ያው ደስ ይፈሽ ለኔ ተልከ ይሄኩ ነው በዛሬን ቀን ምን አትብደም ያጋጥ ወይስ ለኔ ያልሽ ቆም እስቲ አንዴ አናግሪኛ እኔ ተልከ ይሄኩ ነው እሺ ነይ ቆይ እዚህ ሽማግሌ ጋር ወስጄሽ ትመለሻለሽ እና ለይ ድማ ለይ ድማ ወስጃን ትቅጥቅሽ ነው እዚህ ጋር ቁጭ ብለ እምን ምን ጠይቅሽ ጥያቄ አለ ነው አይጥሉጌ ወዬ እንዴ አመጣህልን እንዴ አመጣህ ሲውቺን ሰበራልሽ ካዲያ ቁጭ አርግልና ቁጭ ወስጂ ቁጭ ባ ያው እዚህ ጋር ቆይ ፍራሹ ማታይም እንዴ ቁጭ ባ ያረ ቁጭ አርጋት ልታቆኝ ቁጭ እህቴ እያለሽ ሆነ ጥያቄ ወጃለሽ ቆይ ሆነ ጥያቄን ጠይቅሽና የብድ ጥያቄ የብድ ጥያቄ አይደለም የብድ አይደለም ቆንጆ ጥያቄ ነው የምንጠይቅሽ ምን አይነት እስቲ ቆንጆ ጥያቄ ነው አንቺ ብቻ ትጨ እኔ ወንድምልኩኝ ልሄድ ነው ማን የትኛው ወንድም ነው ላከሽ ወንድሜ ነው በቃ ለምን ነው እዚህ አመጣችሁ እዚህ አመጣንሽ ምክንያት እኔ ከሴት ጋር ካደርኩ አራት አመት ሆኖኛል ለዛ ነው እንዴት ያለሽ ታዲያ አብርሃም እደልትል ነው አዎና ባለጌ እኔ ምንድነው ወንድምልኩኝ ልሄድ ነው አጭሉጌ አይ ወዴት ነው የምትሄጂው ያዛት ያዛት አስቀምጣት ምንድነው እሱ ለኔ ልቀቁኝ ነው ዝም ብለህ ነው እንካ እንካ በዚህ ሰርልን ልቀፍራታል እንካ ማጥቼን ኮሃላ እንካ አዎ አሳር እንዴ ምንድነው ያዝ ማሽኛ ምን አባሽ አታግልሻል አረ በደም በሰርልን ታሸግረናለች ለውኛ አረ ሰራት በደም ውስጥ እንዳታሸግረን የትኛው ወንድምሽ ራሱ ይምጣ አስረነ ምንድነው እንዴ አረ አረ ቁጭ አርግልን እንዴ እንዴ ወይ ቁጭ በይ ቁጭ በይ አረ እንዴ አረ እንዴ አረ ቆይ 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 ቁጭ በይ ማታ ይዘናት ወደ ቤት እንሄዳለን እንዴ ቁጭ በይ ወይ አረ ቁጭ በይ እስቲ እሱም በኋላ ታውቂያለሽ በኋላ ታየዋለሽ እንዴ ምንድነው ልቀቁኝ ልቀቁኝ አትበይ እኔ ልቀቁኝ ወደ ልትሄጂ ነው እንደዚህ የምትሆኝ ልቀቁኝ እኔ ለእናንተ አልቀመጥም እንዴት ልቀቁኝ ለምን አትቀመጭም ወይ እስኪ ኧረ ወደ እኔ ነይ እንዴ እንደዚህ ተኝ ካልያ ቁጭ በያ ምንድን ነው ዝም ብላ እንዳቀምሽ እንግዲህ አሁን አይ ምን አንፍቻ ነው የምታሰሪው እ ምን አንፍቻ ነው እንዴት የምታሰሪው ያሰርንሽ ምክንያት ያው ታውቂዋለሽ በኋላ ታየዋለሽ አዲም ናቸው አጅሩጌ ዱላን ያላመጣ ነው አይ ባብሌ ባብሌ አቤት ምን ነው አባይ አታ አባይ ምን ነው ወይ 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 ፍራሹም ወገባችንን ቆርጦታል ባብሌ አቤት የደረ ነው እንደዚህ ጣራ ልጅ ነው ካለ አንተ እንቅልፍ ያዘ ያው እንደምታውቀው ብርም የለን አራራም ይዞኛል አይ ቶሎ ብለህ ደስ ያረጋስተ እንደምመጣ ከነ ሲጋራም ገዛው ፈልገ ነ ያላቅም አሁን ብርም የለን ቶሎ ብለህ ደግዛና ቶሎ እሺ ባይሆን ከተማሪ ጋር ሄጄ ሉክ ለምኜ አዎ ታቀበታለህ ወበስ ያቀበታለህ ነገ ፈተና አለብን ለምማ ፈተና አለብን በጣም ስላ አጠናና ያው ፈተናም በጣም ይከብዳል ማጥናት አለብኝ ዛሬ ማጥናው ይሄንን ከዚህ ውስጥ ይሄማ ፈተና ላይ ይመጣል ወይኔ ከማጋ ነው ሉኩ ማመጣለት ብርም የለም መግዣ እንግዲህ ከማ ተማሪ ጋር ማገኘው ይሆን እንግዲህ ያው እዚህ ጋር የሆነ ተማሪ ወደዚህ አካባቢ ተማሪ አለ እንዴ ቆይ ፈልጋለሁ እንዴ አገኘው እንደውም ይኸው እዚህ ጋር ያጠና ነው የሆነ ተማሪ ሉክ ስጠኝ ሉክ ምን ያደርግልሃል አባቴ አራተኛ ነው ሲያራ ይጠጣል ሲያራ ለሲያራ ነው አዎ
كاري انت ممكن رمز يلب جزتا نو فلقلت انت زاري على وكو زاري بحالا انت سنسراتون تبقو دايتا تارقوالو بكاشي لزاري ستحالو لغنا وغن مكرو اشي لغنا ومكروالو غنا دايتا تا انكا عمو ساجرالوش ወይኔ ዛሬ ከየት የሆነ ሰዓት ማገኘው እንዴ እንዴ ይሁን እዚህ ጋር ያንዱ ከዚህ ጀሌ ይሄዳል ሰዎቹም ማላቃቸው እንግዲህ ለምን እንደለማይ ለምን ይሄዳል እንዴ አንቺ አንቺ ምንድን ነው የሚያስለቅሽሽ ዝም በላ እንደኛ አይነት ቆንጆ አግኝተሽ ደሞ ታረክሻለሽ እንዴ መጸለ ጻል ያግኝተሽ አንቺ ምን ዝም በላ ያለቀለሽ ማግለ እኮ እኔ ነጭ ነው ገና ሁለት ወር እኮ ነው ያተወለደ አጣቂም እንዴ ولكنني لم أقل شيئاً استيقظت انا سجل فلقو ويني أنت؟ أنا سويت ساسوتي سراجو تقبلو بزبكا كيتين أبسلون سيجارون تقبلون أبارون يتوقع الزامن قال لي أنا من يونا تقوى قرصو ويناتو أنتو كاتشنو أهون أهو اسي من النيمتو يو زي كيتين أنيمتو أنا من النيمتو زي كاكريكا يو أنا ويني أتنقل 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 أنا أهون أنتني مسلا لي بزيجارة سوفاتيكي لنورنو أنا من الناس الزرافي وإني أنا من أورو كذي قال لهم فيها كذي أجرت شيء سانس زرف نور الله عن كذي مهير الله بين أنا إيش كم هذا زو أبغين يجعلوا سلام أنت ويني وين تنس
ተነስተኝ አሁን አልጋው ላይ ወጣና ተነስተኝ ተኛ ተነስ ወይ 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 ልደግ ወይ ወይ ተኛ ይሄ አዝገን አትንቀሳቀስ አቤት ቦታ ዝጎዝጎ ምን አይነት ቦታ ነው ያደለኝ ይሄማ የተፈጠረው ራሱ ለሰው መዝረፊያ ነው ዝጋውን እንቀመጣለን መቀመጫም አለን በቃ ዝጋ ቁጭ ብለን መዝረፍ ብቻ ነው አሁን ሰው ብቻ ይምጣልን ዝጋ ቁጭ ብለን እንጠብቃለን በዝጋ ሲመጡ ወፍ የለም አንድ ሰው አናሳልፍም ሴት ወንድ ልጅ ትንሽ ጥልቅ የለም በቃ አሁን እንግዲህ አባቷም ተመጣ አይለቀንም አሁን ይዘናት ወደ ቤት ገብተን ዛሬ ማታ ነጋ ታድራለች እንግዲህ እንዳደነግጥ ነገ ማታ አንተ ጋር ታድራለች እሺ እንግዲህ እንዳረሱኛ እንግዲህ እሺ በዛው ነው እንቢሆን አስታውሱኝ እንዳረሱኝ እሺ ምንም ችግር የለም እንዳትደነግጥ አሁን ይዘን እንሂዳ እሺ አሁን እናንተ ግሞይ እናንተ እኮ ስገሞ አላያችሁ አይደለም እሺ ተነሳ ወይ ዘናት እንሂድ እሺ እንግዲህ ነገ ጠዋትም ማለኝ ነገ ጠዋትም መተን እንሰራለን እንግዲህ ስፖርት መማር ቆንጆ ነው እንግዲህ እንሰራለን መተን ምንድን ነው አረ ተይ እባክህ እንደዚህ አይደለም ነይ ነይ ሽፍታ ነው እንዴ ልጆቹን ገሎ ወደ እኔ ምሮጥ እንዴ አይ እነኚህ ልጆች እጭ ነው መሰለኝ ይዘው ይሄዳሉ እንዴ እኔ ነኝ አሁን አግብቼ ሁለተኛ ሚስት የሚያደርገው ቆሜ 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 ምድረው እንደዚህ ማበርሽ ቆይ ምን ሆነሽ ነው እኔ እንጃላችሁ አሁን ሰዎች ወንድም ልኮኝ ሲል ምን ታረግሻለሁ ብሎ ሳባሩሩኝ እነኚህ ይሄ ልጁ ይዞኛ እሱም ሳባረኝ አንተ ያባረርክልኝ አንቺ ተይ ነው የምትሄጂው ወንድም ነው ቆይ ነበር እየውቃለሁ ነው ታዲያ ወደ ኋላው ላስረውሻል እንዴ አዎ አረ በለ አላስተረፉሽማ አረ በለ ወይ ይሄ በእነኚህ ሽፍታ የሆኑ ሰዎች እነዚህ አይነት ነገር ሴት ልጅ ላይ እንደዚህ ማድረግ ራሱ መስፎ ነው ያስጠይቃል በህግ ስለዛ ማለት ነው አሁን አንቺ ስፖርት ብትማሪ ኖሮ ይሄን ሁሉ መከራ ታልፊ ነበር ስለዚህ ሳቦንቦን ሳጋ መተሽ እንግዲህ እንድትማሪ እንግዲህ እንጠይቅሻለን መመዝገብ ትችያለሽ ተኔ ጋር መተሽ እኔ ጋር ትመጫለሽ እኔ ያስመዘግብሻለሁ ማለት ነው እሺ በቃ በቃ አሁን ይጂ እሺ በቃ እሺ አመሰግናለሁ